ኑህ አለይሂ ሰላም ደሞ ልጃቸው ና ከኔ ጋር ተሳፈር አብረን መርከቧ ላይ ሲሉት እንቢ አለና ተራራ ላይ ወጥቻ መልጣለዋል። እሳቸው ምን አሉ ለአላህ? ልጄ ኮ ከኔ ነው አሉ። አላህ ምን አላቸው? ልጄ ካንተ አይደለም አላቸው። እሳቸው ደንግጠው ምን አሉ? ረቢ ኢኒ ጌታዬ ሆይ እኔ አዑዙ ቢከ ባንተ ተጠበቃለሁ አን አስአለከ አንተን ከመጠየቅ ማለይሰ ሊ ቢሂ ዒልም በርሱ ለኔ እውቀት በሌለኝ ጉዳይ ኮ አንተን ከመጠየቅ ባንተው ተጠበቃለሁ አሉ። ወኢላ ተግፊር ሊ ወተርሐምኒ አኩን ሚነል ኻሲሪን ባትምረኝ ባታዝንልኝ ኮ ከከሳሪዎች እሆናለሁ አሉ። 950 ዓመት በሱ ዲን ላይ ቀጥ ብለው ዳዕዋ አደረጉ። ልጃቸው ከሳቸው ነው የመሰላቸው። እሳቸው ሁሉ ሰው ልጁ ከኔ ነው አይደል የሚለው፣ እሱ ግን ከካሃዲያን ጋር ተመሳጥሮ ከነዛ ጎራ ነበር። ልጄ ሆይ ከካሃዲያን ጋር አትሁን፣ ና ከኔ ጋር መርከብ ላይ ውጣ ተሳፈር አሉ። ተራራ ላይ ወጣለሁ፣ ተራራ ላይ ወጥቼ ምድናለሁ አላቸው። አረ ዛሬ መዳኛ የለም አሉት። ይሄን መሀል ላይ እያወሩ ውሃ ይዞ አፍሶ ወሰደባቸው። ጌታን አላህ ለመኑት። ጌታዬ ሆይ ልጄ እኮ ከኔ ነው አሉት። አላህ ማታቀውን ነገር አትጠይቅ፣ ልጅህ ካንተ አይደለም አላቸው። እሳቸው ምን አሉ? ጌታዬ ሆይ ባንተ ጠብቃለሁ ስለማላቀው ነገር ለእኔ እውቀት በሌለኝ ነገር ከመጠየቅ። እሳቸው መስሏቸው ከእሳቸው ጋር የሆነ እሱ ግን ከማን ጋር ነበር? ከካሃዲያን ጋር ነበር። አስገራሚው ግን የቱ ነው? እሱም በማገልገል ላይ 950 ዓመት በዳዕዋ ብቻ ላይ የቆዩት ነቢይ ምን አሉ? ወኢን ለም ተግፊር ሊ ወተርሐምኒ አኩን ሚነል ኻሲሪን አሉት። እኛ እኮ ወላሂ መሀይምነታችን ገደለ። እኛን የሚገለን ድህነት አይደለም። ዛሬ ሰው የሚያሳስበው የድህነቱ ጉዳይ ነው። ወላሂ መሀይምነት ተጫወተብን። እኛ እንዲህ ብለን እናውቃለን፣ ወኢን ለም ተግፊር ሊ ባትምረኝ ወተርሐምኒ ባታዝንልኝ አኩን ሚነል ኻሲሪን ከከሳሪዎች እሆናለሁ። አላህ ወይ እዘንልኝ፣ ማረን። እንዲሆን ተጨንቀን እንደዚህ ጉዳይ ላይ ለፍልፈናል። እስቲ ራሳችንን ፈትሽ። አላህ ባሪያ ኑህን እና እኛን እናወዳድር።